ኃይልስ ይገለጽ በሰማይ ኃይልስ ይገለጽ በሰማይ አቤት ማን ይቆም ይሁን ከፊት ማን ይቆም ይሁን ማን ይቆም ይሁን ከፊት ማን ይቆም ይሁን አቤት ቀንደ መለከት ሲነፋ አዋጅ ሲታወጅ በይፋ ጻድቃን ሲጠሩ ለተድላ ምን ይሆን የእኛ ተስፋ ኃይልህ ሲገለጽ በሰማይ ኃይልህ ሲገለጽ በሰማይ አቤት ማን ይቆም ይሁን ከፊት ማን ይቆም ይሁን ማን ይቆም ይሁን ከፊት ማን ይቆም ይሁን አቤት መላእክ ሰማዩን ሲያርሱት ቀድሞ ሲሰሙ መባረክት ያልታየና ያልተሰማ ድምፅ ሲሰማ ከራማ ኃይልህ ሲገለጽ በሰማይ ኃይልህ ሲገለጽ ከሰማይ አቤት ማን ይቆም ይሁን ከፊት ይቆም ይሁን ማን ይቆም ይሁን ከፊት ማን ይቆም ይሁን አቤት ሰባቱ ነፋስ ተከፍተው ምድርን ሲያውቁት ቀስፈው ሲታዘዝ የባህር ሞገድ ምድሪቱን ሊከናት ለፍርድ ኃይልህ ሲገለጽ በሰማይ ኃይልህ ሲገለጽ በሰማይ አቤት ማን ይቆም ይሁን ከፊት ማን ይቆም ይሁን ማን ይቆም ይሁን ከፊት ማን ይቆም ይሁን አቤት ሲጠሩ ጻድቃን ቅዱሳን መልካም የሰሩ ብሩካን በምድር የሰሩ ትሩፋ ሲያቀርቡ ለአምላክ ስብሃት ኃይልህ ሲገለጽ በሰማይ ኃይልህ ሲገለጽ በሰማይ አቤት ማን ይቆም ይሁን ከፊት ማን ይቆም ይሁን ማን ይቆም ይሁን ከፊት ማን ይቆም ይሁን አቤት ኃጥአን ግን ለፍርድ ሲጠሩ በጨለማ ዓለም ሊገሩ የማይጠቅም ዋይታ ሆኑ መዋረድ ይሆን አላስሉ ኃይልህ ሲገለጽ በሰማይ ኃይልህ ሲገለጽ በሰማይ አቤት ማን ይቆም ይሆን ከፊት ማን ይቆም ይሆን ማን ይቆም ይሁን ከፊት ማን ይቆም አቤት
ሲጠሩ ጻድቃን ቅዱሳን መልካም የሰሩ ብሩካን በምድር የሰሩ ትሩፋት ሲያሰሙ ለአምላክ ስብሐት ኃይሉ ሲገለጽ በሰማይ ኃይሉ ሲገለጽ በሰማይ አቤት ማን ይቆም ይሆን ከፊትህ Mani komi hon kafiyete mani komi hon